ያሰብንበት ቦታ ሰከን ቀስቀስ የወገን ደም ከንቱ እንዳይፈስ ሰከን ቀስቀስ ያሰብንበት ቦታ እንደ የማሽከርከር ብቃት ልዱ ወደላችሁ ከቷት እንዱ ካደዛሽ እስካልኮርቅን እናሽከርክር ተጠርቅቀን ድካም እንክልፍ ሳቢዞ በኢትዮጵያ በአዲስ አበባ የሚደርሰውን የመንገድ ላይ የትራፊክ አደጋና ጉዳትን ለመቀነስ ብዙ ተብሏል፣ ብዙ ተነግሯል። ይህ ቢደረግ ኖሮ ያቢሻሻል ኖሮ እየተባለ ብዙ ስራዎችና የግንዛቤ ማስጨበጫዎች ተሰርተዋል። ነገር ግን ለውጥ ሲመጣ አልታየም። በአዲስ አበባም ይሁን በመላው ሀገራችን ለሚደርሱት የመንገድ ላይ የትራፊክ አደጋዎች የአሽከርካሪው ስነ ምግባርና ችላባይነት ተጠቃሽ ነው። ከፍጥነት ወሰን በላይ ማሽከርከር፣ ጠጥቶ ማሽከርከር፣ ርቀትን ጠብቆ አለማሽከርከርና የተለያዩ ምክንያቶች ችን መጥቀስ ይቻላል። ሰላም ጤና ስጥልን ውድ የትራፊክ ደህንነት ፕሮግራም ተከታታዮች። በትራፊክ ደህንነት ፕሮግራማችን ሰዎች ከመንገድ ላይ የትራፊክ አደጋ ራሳቸውን እንዲጠብቁና እንዲጠነቀቁ የሚረዱ ፕሮግራሞችን እያዘጋጀን ማቅረባችን ይታወቃል። በዛሬው ዝግጅታችን ህዳር 23 ቀን 2014 ዓ.ም ዓለም አቀፍ የትራፊክ ተጎጂዎች መታሰቢያ ቀንን አስመልክቶ በአቤት ሆስፒታል የተዘጋጀውን ፕሮግራም እናስቃኛችኋለን። አብራችሁን በመቆየት ፕሮግራማችንን ትከታተሉን ዘንድ አስቀድመን ጋበዝን። በመንገድ ላይ የትራፊክ አደጋ ተጎጂዎችን ማስተዋወስ አንፈልግም፣ አብረን መኖር እንፈልጋለን በሚል መሪ ቃል የተዘጋጀውን ዓለም አቀፍ የመንገድ ላይ የትራፊክ አደጋ ተጎጂዎች መታሰቢያ ቀንን በዓለም አቀፍ ደረጃ ለ16ኛ ጊዜ በሀገራችን ደግሞ ለ14ኛ ጊዜ የተከበረው ዝግጅት ላይ የሚመለከታቸው የስራ ኃላፊዎችና ጥሪ የተደረገላቸው እንግዶች ተገኝተዋል። የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ ዋና ዳይሬክተር አቶ ክበበ ሚደቅሳ የትራፊክ አደጋ ተጎጂዎች መታሰቢያ ቀንን አስመልክቶ የመክፈቻ ንግግር አድርገዋል። የሰው ህይወትና የጠፋላለው የሰዎች አካል ጉዳት እንዲሁም በሀገራችንም ይሁን በከተማችን አስከፊ ብቻም ሳይሆን በጣም አሳሳቢ የሆነ በጣም አምራች የሆነ ክቡር የሰው ልጅ ህይወትን እየቀጠፈላለው ትራፊክ አደጋ ለማክበር እዚህ የተገኛችሁ ሁላችሁም ፕሮግራሙ ላይ በመገኘታችሁ ትራፊክ ማኔጅመንት ኤጀንሲ ስም ከፍ ያለ ምስጋና እና አክብሮት አለኝ። ይህንን የትራፊክ ተጎጂዎች ቀንን የምናከብረው በትራፊክ አደጋ ህይወታቸውን ያጡና ጉዳት የደረሰባቸውን ዜጎች ለማስታወስ ነው ሲሉ የገለጹት የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ ምክትል ዳይሬክተር ኢንጂነር ብርሃኑ ግርማ ናቸው። በዚህ ዓመት ላይ ሞቶ በጉዳት ያጣናቸውን የምናስታውሳቸውና እንዲሁም ደግሞ ቁጥራቸው እንዲበራከት አንሻም፣ በህይወት አብረን መኖር እንፈልጋለን የሚለውን ቃል ይዘን ከዚህ በኋላ በትራፊክ አደጋ የሚደርሰውን ጉዳት ለመቀነስ ሁሉም አካላት የራሱን ድርሻ እንዲያበረክት ነው። ይሄን ስንል በመጀመሪያ ደረጃ ጉዳቱ ወይም ደግሞ አደጋው ከመድረሱ በፊት የሚመለከታቸው አካላት የትራፊክ ማኔጅመንት ኤጀንሲው ባለሙያዎች፣ የትራፊክ ፖሊሱ፣ ሌሎች ከመንገድ ደህንነት ጋር የሚሰሩ ሁሉም አካላት አደጋው ከመድረሱ በፊት ከፍተኛ ጥንቃቄ እንዲያደርጉ፣ የሚያስፈልገውን ስራ እንዲሰሩ፣ ፊዚካልም እንዲሁም ደግሞ በግንዛቤም ደረጃ ጭንቅላት ላይ የሚሰራውን ስራ በአትኩሮት እንዲሰሩ ብሎም ደግሞ ከዛ ካለፈው በኋላ ሁሉ ነገሮች ፐርፌክት ስለማይሆኑ አደጋዎች በሚፈጠሩበት ሰዓት ላይ የተፈጠሩ አደጋዎች ቢያንስ ወደ ሰው ህይወትን ወደ ማጣት እንዳይሄዱ የሚመለከታቸው አካላት ልክ እንደ አቤት ሆስፒታል ያሉት አካላትም ደግሞ የራሳቸውን ስራ እንዲሰሩ ለማድረግ ከዛም ባለፈው በኋላ ደግሞ ተጎጂዎች በህይወታቸው አንድ ሰው ከአንድ ቤት ተጎዳ ማለት ከሱ ጋር ተያይዞ የሚመጡት ብዙ ችግሮች አሉ። በኢኮኖሚ ላይ በሀገር አቀፍ ደረጃ የሚፈጥረው ተጽዕኖ ጫና በጣም ከፍተኛ ነው።
ለምሳሌ አንድ ቤት ላይ አባወራ ወይ ደግሞ እናት ጉዳት ቢደርስባቸው ኦልሞስት ሁሉም ቤተሰብ ነው የሚጎዳውና አገር ስንል ደግሞ የሰዎች ስብስብ ወይ ደግሞ የቤተሰብ ስብስብ ስለሆነ በቀጥታም በተዘዋዋሪ በአገር ላይ የሚፈጠረው አደጋ ከፍተኛ ስለሆነ እዛ ላይ እያንዳንዱ ሰው የራሱን ድርሻ እንዲወጣ ነው የሚፈለገው። በመንገድ ላይ የትራፊክ አደጋ ሳቢያ የበርካቶችን ህይወት እየቀጠፈ የአካል ጉዳት እያስከተለ የሀገርና የግለሰብን ንብረት እየወደመ ይገኛል። ይህንን አሁን ታይተን ወዲያው እንድንጠፋ እያደረገ ያለውን አደጋ መከላከልና መቀነስ ይቻላል ሁሉም ኃላፊነቱን ቢወጣ። እነዚህን ታካሚዎች ያያየን ዘላለማችን መኖር ስለማይኖርብን ከዚህ በኋላ ፍጥነት ቀንሰን ኃላፊነታችን ተወጥተን የመግራ ተቃቀማችንን በተገቢ መልኩ አድርገን መኪና አደጋን ቀንሰን ህይወታችንን በደስታ አብረን ማሳለፍ ይኖርብናል በሚል መርቃል ለሚከበረው እንደምታውቁት አቤት ሆስፒታል አቤት ይያለ ታካሚዎችን ከ2008 ዓመተ ምህረት ጀምሮ ያካሚ ይገኛል። ሶ ይሄ አገልግሎት ከዚህ በኋላ የሚቀጥላል። ነገር ግን በርደኑ እጅግ በጣም ከመቋቋም ከምንችለው በላይ የሆነ ነው። ብዙ አደጋዎች አሉ፣ ሰው ሰራሽ አደጋዎች አሉ፣ ተፈጥሮ አደጋዎች አሉ። ነገር ግን መቀነስ የምንችለው አትሊስት የመኪና አደጋ መቀነስ እንችላለን። ስለዚህ ጀብደኝነቱን ትተን ሁላችንም ኃላፊነታችን በአግባቡ ተወጥተን መኪና አደጋን ቀንሰን ህይወታችንን በተሻለ መልኩ የተሟላ ኳሊቲ ኦፍ ላይፍ ያለው ኑሮ መኖር እንችላለን። ይህንን አስከፊ የመንገድ ላይ የትራፊክ አደጋ አሽከርካሪውና እግረኛው ባለድርሻ አካላት ሁሉም በመረባረብ ለጉዳዩ ትኩረት በመስጠትና ሰፊ እንቅስቃሴ ማድረግ ያስፈልጋል። እንግዲህ በሀገራችን ተጎጂዎችን የምናስታውሰው ብዙ ጊዜ አንዱን ግለሰቡ ነው እያየን ያለ ነው እና ወይ ሞት ሲደርስበት ወይ አካል ጉዳት ሲደርስበት ያን ግለሰብ ጉዳይ ብቻ እንዳልሆነ ነው። አንድ ሰው ሲሞት ከጀርባው ብዙ ቤተሰቦች እንዳሉት ያሰብን እነዛን ተጎጂዎችን ምንደግፍበት እርዳታ ምናደርግበት ለሌላው ደግሞ ትምርት ምንሰጥበት አመት ነው ምናደርገው። ዛሬ የተከበረ ያለው በትራፊክ አደጋ የምናጣቸውና የምናስታውሳቸው ሰዎች መብራከት የለባቸውም በሚል መሪ ቃል እየተከበረ ያለ ፕሮግራም ነው። ኡነትም እየተከበረ ያለበት ቦታ ደግሞ በአደጋ ምክንያት የከባድ አካል ጉዳት ቀላል አካል ጉዳት የደረሰባቸው በሞትና በህይወት መካከል ሆነው እዚህ አቤት ሆስፒታል የተገኙ ህሙማንን እየጎበኘን በዓሉንም እዚሁ ነው ያሰብን ያለ ነው። እጅግ በጣም ከባድ ነው የትራፊክ አደጋ። ከምንናገረው በላይ በቃላት ከምንገልጸው በላይ የጉዳዩ እኛ ጋር ስላልደረሰ ምናልባት አቅለል እናስበው እንችላለን። ነገር ግን የአንድ ሰው የአካል ጉዳት ወይም የአንድ ሰው ሞት ማለት የአንድ ሰው ብቻ አይደለም። የዛ ቤተሰብ በዛ ሰው ዙሪያ ያ ሰው የሚያግዛቸው የሚያስተዳድራቸው ሰዎች ህይወት ጉዳት ጭምር ስለሆነ በጣም ከፍተኛ ነው። ስለዚህ አካል ጉዳተኞችን ልናስብ፣ ልናግዝ፣ ልንደግፍ ይገባል። ከሁሉ በላይ ደግሞ ለጉዳቱ ምክንያት የሆነውን የትራፊክ አደጋ ከመቀነስ አንጻር ሁላችንም ዘርፉ ላይ ያለን አካላት የበኩላችንን ድርሻ መወጣት አለብን። አሁን ዛሬ በአይናችን ያየነው ነገር የሰው ሰውነት አካላት እንዴት እንደ ጨርቅ እንግዲህ ተቀዳደው ተሰባብረው ስናይ እውነት ቆመን ስንሄድ ያው ምንም የማይነካን እየመሰለ ነው እንግዲህ ለዚህ አደጋ እየተጋፈጥን ያለ ነው ማለት ነው። ከዛ ባለፈ ደግሞ ጉዳቱ የሚደርስበት ሰው የቤተሰብ መሪ ይሆናል፣ የቤተሰብ ኃላፊ ይሆናል። እሱ ከተጎዳ ቤተሰቡ ሁሉ ነው እየተጎዳ ያለው። ተማሪዎች ትምህርት እንዳይማሩ ነው፣ የገቢ ምንጩ ይቆማል። ኢቭን መብላት እስኪያቀትሽ ድረስ ነው እንግዲህ ጉዳቱ እየደረሰ ያለው። የትራፊክ አደጋ እንደምታዩ የተማሪ ያልተማረ አዋቂ ያላወቀ የሚባል ነገር የለውም። ሁሉንም ነው መቼ እንደሚያጋጥመን ስለማናቅ ማለት ነው። አንድ የተማረ ሰው ስናጣ በትራፊክ አደጋ ከጀርባ ያለ ነገር ስንቱን ነው ሊያስተምር የሚችል ሊያሳውቅ የሚችለውን አካላት እየጎዳን ያለ ነው። ጫፍ የለውም ጉዳቱ፣ ይሄን ያህል ነው ብለንም ልንመዝነው አንችልም። እና ይህንን ጉዳት እንግዲህ ለመቀነስም እንደ ማናጠፋውም በየአመቱ የሚደርሰውን ጉዳት ለመቀነስ የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ እንግዲህ ብዙ ነገሮችን እያደረገ ነው። ልጆች ያላሳዳጊ አዛውንቶችን ያለ ጧሪ የሚያስቀረው ይህ አደጋ አሽከርካሪው ህግና ደንቡን በመከተል ማሽከርከር፣ እግረኞች ደግሞ ለእግረኛ በተፈቀደ መንገድ በመጓዝ ይህንን አስከፊ አደጋ ልንከላከልና ልንቀንስ ይገባል። በፕሮግራሙ ላይ ያገኘናቸውን እንግዶች ስለ መንገድ ላይ የትራፊክ አደጋ አስከፊነት ጠየቅን። ትራፊክ አደጋ ቤተሰብ መበተን፣ ቤተሰብን መጉደል ብቻ ሳይሆን ሀገርንም የሚያጎል ነገር ነው፣ ሀገርንም የሚገል ነገር ነው። በእርግጥ የሚያሳዝነውና የሚያሳፍረው ነገር በተለያየ ሁኔታ የሞትን ነገር
ጆሮአችን ለምዶታል ደዝዘናል ከዚህ ድንዛዜ ፈጣሪ ያንቃል የእውነት ነው የምለውና በጣም አስከፊ ነው ማለት እኛ ጋር ሲደርስ ቤታችን ሲገባ ካልሆነ በስተቀር ክፋቱ በእውነት እየገባን ነው አስከፊነቱ እየገባን ነው አልገባንም መቼም በየቤታችን ይምጣልልም ግን ጠቢብ በሌሎች ውጥቀት ይማራል ራሱ እስኪወጥ ድረስ አይጠብቅምና ጠቢባን እንሆን ነው የምለው በጣም ክፉ ነገር ነው ሀገር ገዳይ ነው አስከፊነቱ በቃላት መግለጹሉ ተቸገር ያለሽ ምክንያቱም እኔን አሁን እኔን በግል ብትጠይቂኝ ከዚህ በፊት የነበረኝ አይነት መረዳት አይደለም አሁን ያለኝ ቤትሽን ሲያንኳኳ ነው ምን ያህል ያደገውን ጥልቀት ምትረጅ ከቤተሰብ አንድ ሰው ላይ ችግር ሲደርስ ቤተሰብ በሙሉ ነው የሚናጋው እና ምስቅልቅልሽ ነው የሚወጣው ስለዚህ በጣም አስከፊ ነው ላለ በጣም አስከፊ ሳቢዞ አይታሰብ ፍጹም ጉዞ የወገን ደምቱን ደፈስ እናሽከክ አስከፊነቱ በጣም ከባድ ነው ከኛ ቤተሰብ ራሱ ብታይ በአንድ አመት ውስጥ እናታችንን አጥተናል ድጋሚ ደግሞ በስምንት ወር ውስጥ በዘጠኝ ወር ውስጥ ወንድማችን ይሄው ያልጋ ቁራኛ ሆኗል እና አስከፊነቱ በቃላት ገልጸሽ ምትጨርሹ ነገር አይደለም እጅግ በጣም አስከፊ በጣም መራርና በጣም ከባድ ነገር ነው እጅግ በጣም አስከፊ ነው ለምሳሌ በቀላሉ ለመግለጽ ምናልባት ብዙ ሰው ለዘርፉ ትኩረት አልሰጠውም ማሽከርከር ሙያ ባሽከርካሪ ስህተት አደጋ ይደርሳል አብላጫውን ከ80% በላይ ባሽከርካሪ የባህሪ ነው የስብዕና ችግር ይደርሳል ከዛ በተጓዳኝ ደግሞ የግረኞችም በሌላውም በሌላ ምክንያት ይደርሳል እና ይህ አደጋ አስከፊ የሚያደርገው ምንድነው ይግባኝ የሌለው አደጋ ነው በትራፊክ አደጋ አንድ ሰው እግሩን ካጣ አይኑን ካጣ እጁን ካጣ ህይወቱን ካጣ ይግባኝ የሚልበት ችሎት የለም የትኛውም ፍርድ ቤት አካሉን አይመለስለትም የትኛውም ሆስፒታል አካሉን አይተካለትም ምናልባት ያካል ድጋፍ ይሰራለት ይሆናል እንጂ አካሉን ሊተካለት አይችልም ስለዚህ ከሌሎች ጉዳቶች ሁሉ በላይ ከባድ የሚያደርገው ይግባኝ የሌለው መተኪያ የሌለው በይቅርታ የማይታለፍ ሌሎች ጉዳቶች ስብዕና ያምሮ ሰው ቢሰድበን በሳይኮሎጂካሊ ቢጎዳን ቢያስቀይመን ብንጣላው ቢዝትብን ቢፎክርብን በይቅርታ ይሻራል የትራፊክ አደጋ ጉዳት ግን በይቅርታ የሚታለፍ ጉዳት አይደለም ሰርተውና ተሯሩጠው በመንቀሳቀስ ቤተሰብ የሚያስተዳድሩ የነበሩት በመንገድ ላይ የትራፊክ አደጋ ሳቢያ ተጎድተው አልጋ ላይ ሲቀሩ ያሳዝናል ሌላውንም ጭምር ነው እንጂ በዙሪያው እኛ አሁን የየግላችንን ህይወት ነው የነበረን አሁን ግን ቤቴን ዘግቼ ልጆቼን ትቼ እኔ እሱ ጋር ነኝ ሌላውም ሁሉም ምክንያቱም የምታዩ ነው የምድራችን የሀገራችን ሁኔታ የምታዩ ነው ህይወታችን የሚታወቅ ነው ሁሉም ለራስሽ እንኳን በማትበቂበት ሁኔታ አሁን ከመሃል አንድ ሌላ ሰው ሲረዳ የነበረ አካል እሱ ስተኛ ሌላው እንኳን እሱን እንዳይረዳው እሱን በመንከባከብ ዙሪያ ነው ያለው እና ውስብስብ ነው ችግሩ ተኝቶ ያልጋ ቁራኛ ሆኗል የሚሰራ ልጅ ነው የሚንቀሳቀስ ልጅ ነው ከራሱም አልፎ ማህበረሰቡንም ራሱንም የሚጠቅም ልጅ ነው ያው ዛሬ ግን በአንድ ቸልተኛ ሹፌር ያው ያልጋ ቁራኛ ሆኖ ቤተሰቦቻችን እንዳለ እሱን ያስተማመን ያለው ጎረቤት እሱን ያስተማመን ያለው የሰፈር ሰው እሱን ያስተማመን ዘመድ አዝማድ እሱን ያስተማመን ያለው በአንድ ሰው ቸልተኝነት በዛሬው ጉብኝታችን በዚህ ሆስፒታል እንዲሁም ደግሞ ከዚህ ሆስፒታል ውጪ በመላው የሀገሪቱ ሆስፒታሎች በትራፊክ አደጋና በሌሎች ተያያዥ አደጋዎች ከትራፊክ ጋር በተገናኘ አካላቸውን አጥተው የወደቁ በጣም በርካታ ሰዎች አሉ። ቋሚ ጉዳት የደረሰባቸው በርካታ ሰዎች አሉ። እነዚህ ሰዎች ምናልባትም የሚያስተምሩት ልጅ ትምህርት ቤት የሚያስተምሩት ልጆቻቸው ተበትነዋል። ከትምህርት ጎዳና ወጥተው ይሆናል። ጎዳና ተዳዳሪ የሆኑ ልጆችም ሊኖሩ ይችላሉ። አዛውንት ጧሪ ያላቸው ቤተሰብ ትተው ሊሆን ይችላል እዚህ የተኙት። በጣም በርካታ ማህበራዊ ቀውስ ደርሶባቸዋል። ስለዚህ በዚህ አጋጣሚ በዛሬ ትራፊክ ተጎጂዎችን ስናስብ አንዱና ትልቁ ልንሰራው የሚገባው ትልቁ እነዚህን ሰዎች ምን የቅርብ ስጋ ዝምድና ያላቸው ሰዎች ብቻ ሳይሆኑ በአቅራቢያቸው የሚገኙ ማንኛውም የህብረተሰብ ክፍሎች ልጆቻቸውን በማስተማር ሊሆን ይችላል። ኢኮኖሚካሊ እነዚህ ሰዎች በመደገፍ በማገዝ ሊሆን ይችላል። ምናልባትም ከጉዳታቸው ጋር ጎን ለጎን
ሊሰሩት የሚችሉትን የስራ እድል በማመቻቸት እንፈጥርላቸው ይገባል። በየአመቱ የሚከበረው የትራፊክ አደጋ ተጎጂዎች መታሰቢያ ቀንን ከአደጋ ተጎጂዎች ጋር ሆስፒታል ሲከበር ምን ያህል የአደጋውን አስከፊነት ለማሳየት ነው። በመንገድ ላይ የትራፊክ አደጋ ህይወታቸውን ያጡና ጉዳት የደረሰባቸውን ዜጎች ለማስታወስ በፕሮግራሙ ላይ የሻማ ማብራት መርሃ ግብር የተከናወነ ሲሆን በአደጋው ዙሪያ በባለሙያዎች ጥናታዊ ጽሑፍ ቀርቧል። በወቅቱ ከተሳታፊዎች ለተነሱ ጥያቄዎች ከመድረክ መልስ ተሰጥቷል። በአቤት ሆስፒታል የመንገድ ላይ የትራፊክ አደጋ ደርሶባቸው ሕክምና ላይ ያሉትን ተጎጂዎች በባለድርሻ አካላት ጉብኝት ተደርጎላቸዋል። እግረኞችና አሽከርካሪዎች ህግና ደንብን ተከትለው መጓዝ ይኖርባቸዋል። እግረኛ የተፈቀደለትን የእግረኛ መንገድ ዜብራን ተከትሎ መሻገርና የቀለበት መንገድ ድልድዮችን አክብሮ መጓዝ ይጠበቅበታል። አሽከርካሪዎች ደግሞ ፍጥነታቸውን መጥነው ሐሳባቸውን ሰብስበው ለእግረኛና ለሌሎች የመንገድ ተጠቃሚዎች ያለባቸውን ኃላፊነት ሳይዘነጉ የመንገድ አደጋዎችን መቀነስ ይኖርባቸዋል። ባለድርሻ አካላትም ለአደጋ ስጋት የሆኑ ነገሮችን የመቅረፍና የማስተካከል ኃላፊነታቸውን በአግባቡ መወጣት ይጠበቅባቸዋል እያልን በመልእክቶች ተሰናበትን። ሰላም። አሽከርካሪውም ቢሆን አደጋ ላድርስ ብሎ አቅዶ አይወጣም። ተገጩም እንደዛ ማለት ነው። እና ሁላችንም ከቤታችን ስንወጣ ራሳችንን ጠብቀን አሽከርካሪውም የተማረውን ትምህርት ስነ ምግባሩን ጠብቆ መንገዱን በቃ ለሁሉም ይሁን በሚል እኔ ብቻ የሚለው መሽቀዳደም ነው እንግዲህ ጉዳት እያደረሰብን ያለ ነው። እና ሁላችንንም እየተመለከትን ራሳችንን እየጠበቅን መንገዶቻችንን እንጠቀም። ተጎጂዎቹም ደግሞ የመጣውን ጉዳት ተቀብለው ምናልባት ከዚህ በፊት በሁለት እግር የሚንቀሳቀሱ ከሆነ ዛሬ አንድ እግር ከሆነ ያለው ያንን በጸጋ በቃ ጉዳቱን ተቀብለው መጥተዋልና እነሱ ጋር ነውና ያለው ከጉዳቱ ጋር ተለማምደው ተስማምተው እንዴት መኖር እንዳለባቸው አእምሯቸውን ስብዕናቸውን አጠንክረው ነገን የተሻለ ለማድረግ ለሌሎችም በማስተማር የበኩላቸውን አስተዋጽኦ ቢያበረክቱ መልካም ነው ላለው ለአሽከርካሪዎች እና መንገድ ላይ ለእንቅስቃሴ ለሚያደርጉ ለእግረኞችን እንዲሁም የመንገድ እንቅስቃሴ የትራፊክ እንቅስቃሴዎች ውስጥ ላሉ ሰዎች የማስተላልፈው መልእክት መንዳት ሹመት እንጂ ሹፈት አይደለም። ይህን ሹመት በኃላፊነት እንወጣው ለማለት እወዳለሁ። ስናሽከረክር መቼም መኪና ድምጽ አለው፣ ይናገራል። ይህ ችግር አለብኝ ብሎ የሚያሰማው ጩኸት አለ እና የቴክኒክ ችግር እንዳለበት ስንረዳና ስንገነዘብ መኪናውን ቀጥታ ወደ ቴክኒክ ወደ ጋራጅ ሄዶ ብናስተካክል የመንጃ ፍቃድ የምናወጣ ሰዎች በእውነት በአግባብና በስርዓቱ ተምረን ብናወጣ። በዚች ዓለም ላይ ስትኖሪ ከልኩም ያልፈ ነገር የለም። ደቂቃዎች መታገስ አቅቶን እውነቴን ነው። እኔ አሁን ወንድሜን እንዲህ ባያረግ ኖሮ እንዲህ ቢሆን ኖሮ ምን ነበር እዛ ቁሞት ሄዶ ቢሆን ኖሮ መኪና ውስጥ አድሮስ ቢሆን ኖሮ መካኒኩን ባያደርሰውስ ኖሮ ለራሱ ያቺ ታይም አይሽ እንዴት እንደምትናፈቅሽ ከሆነ በኋላ ኖሮ ምንም ፋይዳ የለውም። ስለዚህ ለደቂቃዎች ላልተገባ ይኸውልሽ ህይወትን እስከ መስጠት መተኪያ የሌላትን ህይወትን በአካል እንደ ህይወትሽ ቢተርፍ እንኳን ለብዙዎች የሚተርፍ ችግር ነው እና ከባድ ነው። ጥንቃቄ፣ መታገስ፣ እውነት ትዕግስት ዋጋ ጥሩ ነው። የትዕግስት ዋጋ ይበልጣል። የትዕግስት ፍሬው የተሻለ ነው። እኔ እንደዚህ ነው የምለው። ያው ሁሉም ሰው ይህንን የሚያይ ሰው ከኛ ቤተሰብ ቢማር ሲጀመር ያው እግዚአብሔር ይጠብቀን ሁላችንንም። ከዛ ውጪ እግረኛውም አብሶ ሹፌሩ በጣም በቃ በተረጋጋ ሁኔታ በሰከነ ሁኔታ የሰከንድ ትዕግስት ነች። Second, second, cascade.
የወገን ደም ከንቱ እንዳይፈስ ሰከን ሰከን ቀስቀስ ካሰብንበት ቦታ እንድንደርስ የባሽ ክርክር ብቃት ልምዱ የበላችው ከቶ አትንዱ ካደንዛሽ እስካልኮርቅን እናሽ ክርክር ተጠቅቀን ድካም ክንፋሳ ቢዞ አይታሰብ ፍጹም ጉዞ